ሚገራሩን ቸከሽ ታያቸዋል። ሚገርም ጌም ነው። አቡ ሰምጦ ያገኘ ሂሮ ስልክ ተቀብሎ ይመጣል። ኧረ እኔ ገዴን አውቀዋለሁ። አባቱ ሁለታችሁ እንደዚህ በዚህ ነው ጣላችሁት። ይህ አይደል እንዲ ይሄ ምን የትኛው ነው? ነጭ ነው ያቀረበው። ከሰልታሽ ጋር እንደ ምንድን ነው? አረ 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 ናክ እንደገና ጣልበናት ወይ በግራ ጣል። እስቲ በግራ ጣል። በዛ አይ እንደዚህ አታፋፍራው። እሺ አረ በግራ ነው። ከዚህ በኋላ ከዚህ በኋላ ግባ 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 ግባ። ያ የለም ማለት ፈጠራባት። ምንድን ነው ያ? ተመልከተ ለይ ምንድን ነው? ምን ጥም ብታቀረብር እንደሆነ ምንድን ነው? ተቀብተው ነው ሁለት አይበሉባ ነው እንዴ ያለህ? ምንድን ነው ይሄ? እዚህ በኋላ የመጨረሻውን አልሰማችሁም? ይሄ መጨረሻ አንድ ግባ ግባ። አንተ እጅ ነው እያፋፈረ። በቃ አሁን ስማ፣ አንድ ሁለት ሶስት ደረሰው። በእናትህ ሂደህ በቃ የሁለቱን ተቀብሎ መች በለው በልት ይል ሊሆን እንዴ? ማንነቴን አልሰማም ነው? እህትህን የሚስማት ዳቦ ቢነፋፋ ከመገመጥ አያልፍም። ኧረ ጅልስና ምን ሆነህ ነው አንተ? አትነግረኝም በጊዜ ሳይሰማም። ቀልደኛ ነው በእናትህ። ላቁላ ነው ይሄን በድስት ሰፈር ስምህን እያጠፋ ምን እያ ሰው መስሎሃል? አባቴ ነው እሱ ነው የመከረኝ። እነዚህ በል እያለ እሱ ነው ሌላ ንጹህ የጤፍ እንጀራ እኔ እናንተ እንብላው። ስንት ገዛ?